በዓለማችን በየዓመቱ ከ2.3 ሚሊዮን በላይ ሴቶች በጡት ካንሰር እንደሚያዙና ከ600,000 በላይ የሚሆኑት ደግሞ ለህልፈት እንደሚዳረጉ ጥናቶች ያሳያሉ። በሀገራችንም በየዓመቱ 16,000 የሚደርሱ ሴቶች ገዳይ በሆነው የጡት ካንሰር ተጠቅተው 9,000 የሚሆኑት ደግሞ እስከ ወዲያኛው ያሸልባሉ። ይሁንና የጡት ካንሰር በስፋት ባደጉት ሀገራት የመከሰት እድሉ ከፍተኛ ቢሆንም በእነዚህ ሀገራት ቀድሞ የመመርመር ባህል ጠንካራ በመሆኑ የህመሙ ገዳይነት አነስተኛ ነው። በተቃራኒው እንደ ኢትዮጵያ ባሉ ሀገራት ራስን የመፈተሽና ቅድመ ምርመራ የማድረግ ልምድ ባለመኖሩ ብዙ ሴት እህቶቻችንን በህመሙ ምክንያት እናጣለን። የስራ ባልደረባዬ ትልቅ ሰው የሆኑ ስራቸውን በጣም እስከ መስራት እያገዳቸው እንደሆነና ተቆርጠው ምናምን ከባድ ኬዝ ላይ እንዳሉ አውቃለሁ። አንድ ጓደኛዬ የሞተች አውቃለሁ። ጡቷን ታማ በጡት ካንሰር እና ቆይታለች። በጣም ትሰቃይ ነበር። በጣም ቆስሏስሎ ነበረ። ከባድ ነበር። ብቻ በቃ ሴትዮዋ በጣም ጎቷት ከአንድ ጡቷ ወደ ሁለተኛ ጡቷ ተቀይሮ ዛሬ አደጋ ላይ ነው ያለችው። ሁለት ጡቶቿ ተቆርጧል፣ ተቆርጣለች። ትንሽ እንደ እባጭ ነገር ነው የወጣው። እሱን ታክማ ድነሻል በማለት ለካ እሱ ውስጥ ተደብቋል። ሙሉ በሙሉ አልታከመችም። አሁን በስተመጨረሻ እንደገና እንትን ብሎባት ህይወቷ ሊያልፍ ችሏል። ሴት መሆን እድሜ መጨመር፣ ዘግይቶ የሚፈጠር እርግዝና፣ ጡት አለማጥባት፣ ክብደት መጨመር፣ አልኮል መጠጣት፣ የዘረመል እንዲሁም ሌሎች ምክንያቶች በህመሙ የመጠቃት እድልን እንደሚጨምሩ በህክምና ባለሙያዎች ይነገራል። ይህ ከካንሰር አይነቶች ከ20-25% ቁጥር ስለሚይዘው የካንሰር አይነት ታዲያ በማህበረሰቡ ዘንድ ያለው የግንዛቤ ደረጃ አናሳ የሚባልና እንደ እድሜ ደረጃም የሚለያይ ነው። ሳናቅላቸው ብዙ ታማሚያን እንዳሉ አውቃለሁ። ግን መንስኤው ሲፕተሙ በምን ይመጣል ብትኝ ብዙ ኖሌጁ የለኝም። አንዳንድ ጊዜ ያለበት ሰው እንደ ባቄላ ነገር የመቋጠር ስሜት ስላለው የጠጠረ ነገሮች እንዳሉት ቼክ አረጋለሁ። ሲያሳክኩኝ ሁሉ ዳርዳሩን፣ ጡቶቹ፣ ጫፍጫፎቹ ራሱ ሲበላኝ ሁሉ ወደ ጤና ተቋም ነው የሚሄደው። የህመሙ ተጠቂዎች ከሚደርስባቸው የጤና ችግር ውጪ ለከፍተኛ የስነ ልቦና ቀውስ ይዳረጋሉ የሚሉን በየካቲት 12 ሆስፒታል ሜዲካል ኮሌጅ የኢንዶክሪንና የጡት ቀዶ ሕክምና ሰብ ስፔሻሊስቱ ዶክተር ወንዶሰን አምታታው፣ በተለይም ልጆችን በማሳደግ ትልቅ ኃላፊነት ያለባት እናት ስትሞት የሚፈጠረው ቀውስም ቀላል እንዳልሆነ ያነሳሉ። ከ70% በላይ የሚሆኑት የጡት ካንሰር ታካሚዎች የሚመጡት ሌት ስቴጅ ላይ ነው። ያ ማለት ምንድን ነው? የሞርታሊቲ ሬቱ ሀይ ነው ማለት ነው። የሞርታሊቲ ሀይ ነው ማለት አብዛኛውን ጊዜ ሴቶች ነው የሚያጠቀው ብለናል። በተለይ ሴቶችን በሚያጠቅበት ሰዓት እንግዲህ መሞት ሲመጣ ልጆች አሉ፣ ቤተሰብ አለ። ስለዚህ ይሄ ቀውሱ ከቤተሰብ ይጀምራል። የህመሙን አሳሳቢነት በመረዳት ታዲያ በጤና ተቋማት በሙከራ ደረጃ እየተወሰዱ ካሉ እርምጃዎች አንዱ አንዲት ሴት ለሌላ ሕክምና በሄደችበት የጤና ተቋም የጡት ካንሰር ምርመራ እንድታደርግ ማድረግ አንዱ ነው። ይህ እንቅስቃሴ ከችግሩ ስፋት አንጻር በቂ ባይሆንም ተስፋ ሰጪ እንደሆነ ዶክተር ወንዶሰን ይናገራሉ። ቢያንስ በአካባቢያቸው ባሉ የጤና ተቋማት ምርመራውን ተመርምረው ናሙናቸው በነበረው ስርዓት ለምሳሌ ለኤች አይ ቪ እና ለቲቪ የተዘረጉ ስርዓቶች አሉ፣ በፖስት አገልግሎት። ስለዚህ እነሱ በመጠቀም ናሙናቸው ናሙና የሚመረመርበት ቦታ ደርሶ በሽታቸው የሚታወቅበት ሁኔታ የማመቻቸት ሁኔታዎች አሉ። በሽታው ከተገኘባቸው ሪፈራል ሊንኩን ዘርግቶ የተወሰነ ለመስራት እየተሞከረ ነው። በህክምና ተቋማት ከሚሰጠው የህክምና አገልግሎት በተጨማሪ ቅድመ መከላከል ላይ ማተኮር ይገባል የሚሉት ዶክተር ወንዶሰን አመጋገብን በማስተካከል ብሎም ክብደትን በመቆጣጠርና የአኗኗር ዘይቤን ጤናማ በማድረግ የጡት ካንሰርን መከላከል ይቻላል ይላሉ። አመጋገብ ከሆነ አመጋገብ ማስተካከል አለበት። ሌላው ከእንቅስቃሴ ጋር መሆን በተያያዘ ነው። ሰው አክቲቭ እና ኢንአክቲቭ የሆነ ሰው እኩል አይደለም በካንሰር የመያዝ እድሉ። ስለዚህ አንዱ ኢንአክቲቭ በሆነ ቁጥር በካንሰር የመያዝ እድላችን ሌሎች ተላላፊ ያልሆኑ በሽታዎች የመያዛችላችን ከፍተኛ ነው። ስለዚህ ይህን ማስተካከል መቻል ነው። ሌላ እንግዲህ ፍራፍሬና አትክልቶችን መመገብ በአንጻራዊ ፕሮቴክቲቭ ነው ለካንሰር ብቻ ሳይሆን ለአብዛኛው። ጡት ማጥባት ለልጁ ጤንነት ካለው አስተዋጽኦ በተጨማሪ አንዲት እናት ለጡት ካንሰር የመጋለጥ እድሏን እንደሚቀንስ የሚናገሩት ዶክተር ወንዶሰን ሴቶች 35 ዓመት የእድሜ ክልልን ሳይሻገሩ በመውለድ የጡት ካንሰርን መከላከል እንደሚቻልም ነግረውናል።